ይሄ የኢትዮጵያ ፖለቲካ እንደ ሰነፍ ሲሴት ድስ ማስር የመገንፈል ይወዳል ይገነፈላል በየምክንያት በየምክንያት መግለጫ አትስጡ ችግሩን መፍታት እንኳን ቢያቀታችሁ ችግሩን አታብራሩልን እስኪ ሀገሪቱን ዝም በማለት እንተባበራት ነውቱን ለማናገር ዝም በማለት አንድ ሀገር ከሰረች የሚባለው ወደ ውጭ የምትልከው ጥሬቃም ሆነ የምታስገባው ስታጣ ነው ብያላምንም እኔ አንድ ሀገር ከሰረች የሚባለው በህዝብ ብዛት እየተጨነቀች የህዝብ ብዛት ራስ ምታት ሆኖበት ሰው ሲቸግራት ትልቁ አደጋ ይሄ አሁን ዛሬ ኢትዮጵያ ወደ 100 ሚሊየን ህዝብ አለ ሰው የለኝም የምትል ሀገር ደግሞ እዚህ ውስጥ አለች ግን ሰው በስቶ ህዝብ በነገራችን ላይ ሰው ማለት ከህዝብ መካከለ የሚፈጠር ነው እኔ በግል የማሰው ህዝብ ሰው አይደለም እያልኩ አይደለም ነው አጣማቸው እንዳታስደብዱ ህዝብ ሰው ነው እኔ ያለፉት ሁለት መንግስታት ደርግና ኢህአዴግ ያለሙት ብዙ ነገር ነው ያለሙት ለጊዜውን ተውና ያጠፉት ህዝቡን ገንዘብም ግንዛቤም እንዳይኖር አርገውታል አቋምም ተቋምም እንዳይኖር አርገውታል አቋም የሌለው ሰው ህዝብ ተቋም አይኖርም ተቋም የሌለው ህዝብ ደግሞ አቋም አይኖርም ግንዛቤ የሌለው ህዝብ ገንዘብ አይኖርም አንድ ሶስት ነጥቦችን ባነሳ ደስ ይለኛል አንደኛ ሰብና ይሄ ሰው የሚባለው ከላይ ያለው የሚበላው የሚጠጣው የሚለብሰው የሚወልደው የሚራባው ይሄ እንስሳው የጣባያችን ነው ከውስጥ ደግሞ ረቂቅ ሰብእና አለ ረቂቅ ሰውነት አለ መልአክ ባህሪ በመልአካዊ ባህሪና እንስሳዊ ባህሪ እንዳሉት ብፁዕ አባታችን ሊቃውንትም የሚያስተምሩ እነዚህ ሁለት ባህሪያት መታረቅ አለባቸው ሰዎች ነፍሳቸውና ኪሳቸው ካልታረቀ ነፍስ ኪስ ብቻ ካላቸው በእውነቱ ብር ካስተመጡበት ባንክ ቤት በምን ይለያሉ ነፍሶች ከቦርሳቸው በምን ይለያሉ ብር ቆጣሪዎች ብቻ ከሆነ ነፍስ ብቻ ማንጠን ማያዝም አሁን ባለንበት ዓለም አጥጋቢ አይደለም በርግጥ ነፍስ ብቻ ይዞ እግዚአብሔር ወድ በሃይማኖት መጠቅ ይቻላል ነገር ግን እኔ አሁን ባለንበት ሁኔታ ነፍሱንና ኪሱን ያሳረቀ ገንዘብና ግንዛቤ የታረቀለት ሁለት ጊዜ መኖር የሚችል ከሞት በኋላ ከሞት በፊት መኖር እንደሚቻል ማሰብ አለብን ብዬ አስባለሁ ሁለተኛ ለየተፈጠርንበት ዓላማ ምን ሰርተን ነው ሶስተኛ እኔ ሀገራችን ዛሬ በተለያየ ምክንያት ፈተና ላይ ችግር ላይ ናት እኔ ችግሩን በጣም ደጋግሞ በማውራት ተስፋ መቁረጥ ውስጥ መግባት አልፈልግም እኔ በድቅድቅ ጨለማ ውስጥ ቢሆን እንደ ወንጭልጫይ መብራት ይታየኛል ተስፋ ይታየኛል ይሄ የኢትዮጵያ ፖለቲካ እንደ ሰነፍ ሲሴት ድስ ማስር የመገንፈል ይወዳል ይገነፈላል በየምክንያት ገጠር ያደገን ሰው ታጣላች የሰነፍ ሲሴት ድስ ያስታውቃል በገነፈለ ቁጥር ስለማጠርቅ ትልክልክ ብሎ ድስቱ ውስጥ ያለው ወጥና ገላው ላይ ያለው ወጥ ተመጣጣይ ነው ሰነፍ ሲሴት በዚህ ተታወቃል ልባም ሲሴት ከሆነች ግን በገነፈለ ቁጥር ትጠርገዋለች ስለዚህ መገንፈሉ ሳይታወቅ አራፋ ከቶ ተከርሞ መንተፈጅ ይጀምራል እኔ የኢትዮጵያ ፖለቲካ በአሁኑ ሰዓት እንደ ሽሮ እየገነፈለ ነው አንድ ቀን አራፋ ከቶ ተከርሞ የሚንተከተክበት ቀን ይመጣል ብዬ በተስፋ እጠብቃለሁ እኔ ግን ይሄ ሽሮ አራፋ እንዲከት አንዳንድ እንጨት እንጨም ብዬ አስባለሁ አንዳንድ እንጨት እናቀርብ ለሳቱ እንዳይጠፋ ብዬ አስባለሁ ስለዚህ እናቶ በኃይሉ ሌሎችም ነብዙ ጊዜ በሬዲዮ የምሰማቸው መላኩ አሻግሬ የሚባሉት እኔ አላቃቸው ምነቱን ለመናገር የቤተክርስቲያን ሰው ነኝ በዚህ በኩል አይደለሁም ግን እኔ ሁል ጊዜ ገጠመኞቻቸውን እነ ተስፋዬ ገብረሃና ሌሎችም የእሳቸው ጋር የነበሩ ገጠመኞቻቸውን ሲያወሩ በሬድ በጣም እቀናለሁ ምነው ባወቅኳቸው ነበር ደግሞ ዛሬ አቶ ባይሩ ምነው ባወቅኩት ነው ያልኩት እና እኔ ምን ብዬ አስባለሁ ህይወትን ቀለል አድርጎ የሚያይ ሰው በጣም ደስ የማያጋንን ሰው ማድ ችግርን አለመቀበል ማለት ችግርን ማጣለን እኔ ከዚህ በፊት ወይዘሮ ዓለም ፀሐይ ዲሲ ላይ ጋርዞን እዛ አንድ ፕሮግራም አቀርቤ ነበር እና አይነስውር እንደምታውቁትና አንድ ቀን አይነስውር መሆንን የሚያስታውሱ ሰዎች እንኳን ቢመጡት አንድ አንድ ሰው ምን ያደርግላቸዋል ችግሩን ከመፍታት ይልቅ ችግሩን ያጋንላቸዋል እና አንድ ቀን ለንደን ሂጅ አንድ ተታች ለኔ አስባ ነው እሷ ለመጥፎ አይደለምና እኔ አይኔ ቢጠፋ ደግሞ ህይወት ምን ወራ አይመስለኝም ነበር አለ አሁን በሌላ መልኩ ምን ማለት ታንቀሙት ምን ተሰራለ እንደማለት ነው አይነሱ ውርግት እንደዛ ይባል ነውር ነው እና እኔ የኪነ ጥበብ ሰው በሽታ ወሬ አይደለም በረሃብ እሱማ ማንንም ያወራዋል ራበ ለማለት እኮ ምን ፊዚክስ ኬሚስትሪ መማር አይጠብቅም
በረሃውስ ቁራሽ ዳቦ ማቀበል ነው ጀግነት የሚባለው። በበሽታውስ አንድ ኪን መስጠ ነው ጀግነት። አንዳንድ ሰው ታኪም ቤት ይሄድናቆ በጣም ሰቃየውን ሰው ይቆ እንዴት ነው የሚያረግ ምንውናል እኔ ምን አገባ ነበር ምንውናል እንደምን እንዳይነሳው እየተሰቃየ ሰው ይው እንደገና ደግሞ የሚገርማችሁ ነገር ምግብ ተቆሞት ይመጣል ይሄን ብጠጣ ይሄን ብንበላ አሁን ከየት ነው የሚያመጣው ይሄ ሰው እንዴ አይነት እኔ በእውነታውን በየፌስቡኩ በየቴሌቪዥኑ በየሬዲዮኑ በየመጽሔቱ የኢትዮጵያ ህዝብ ዝም ብሎ እንዳይራብ ረሃቡን እየጎተጎቱ ለተጨማራብ ያጋለጡት መፍትሄ የማያወሩ መርዶ ነጋሪዎች ችግር ነጋሪዎች ሰዎች አሉ። ና እኔ ተስፋ መቁረጥ የለበትም። አሁን በአይኔ ጠፋ 10 ጊዜ ስራዬ በማውራት የምላሴን ስራኩ ገደል ጨመርኩት ማለት ነው። እኔ ስራዬን ማውራበት ጊዜ የለኝም። የሰይጣን አላማ ደግሞ ታቁታላችሁ። የሰይጣን አላማ እስራ ላይ ካለው የስሜት ሐዋሳታችሁ ይልቅ የሌለውን ይነግራችኋል። እግዚአብሔር ደግሞ እኔ ስራዬን እግዚአብሔር አውርቶኛ ያቀም ስራ እንደበቴ ነው የሚነግረኝ። ሰይጣን ብዙ ስራዬን ሊያወራኝ ይፈልጋል። ምን አገባ ነው ምሎ ምክንያት መፍትሄ የማያመጣ እና ስለዚህ እኔ መፍትሄ ደክነ ጥበብሶች ስለሆናችሁ ነው ደፍሬ የምናገረው። መፍትሄ አመላካቾች እንሁን፣ አቅጣጫ ጠቋሚዎች እንሁን፣ መርዶ ነጋሪዎች አንሁን። በዚህ መውጫ ለማለት ያስፈልጋል። ይሄ ችግር ያል አሁን በአሁኑ ጊዜ እኔ ለፖለቲከኞችም ተናግሬያለሁ ባለፈው በአንድ መድረክ ላይ በየምክንያቱ መግለጫ አትስጡ። ችግሩን መፍታት እንኳን ቢያቀታችሁ ችግሩን አታብራሩልን። በቃ መግለጫ 10 ጊዜ እኔ በአሁኑ ጊዜ ታቃላችሁ መቼም እኔ ስለ ፖለቲካ የማያወራ ሰው ገጥማችሁ ከሆነ አፉን ያልፈታ ህፃን እኔ በእሱም እኛ አፉ ማንንም ሰው ተንታይ ነው ማንንም ሰው በቃ የችግር አብራሪ ነው ማንንም ሰው ገብቶኛል ባይ ነው። እስኪ ሀገሪቱን ዝም በማለት እንተባበራት ነውቱን ለማናገር ዝም በማለት በቃ ከቻላችሁ እቤታችሁ ግቡና እንደየምነታችሁ እንደ ስዕለ ማርያም ይዛችሁ ስዕለ መድኃኔዓለም ይዛችሁ ማንንም ሳይ በርዘታችሁ እንባችሁን ስዕሉ ላይ እርጩና ስትወጡ ግን እየሳቃችሁ ውጡ። እግዚአብሔር በድቅድቅ ጨለማ የፈሰሰውን እንባ እንጂ አደባባይ የሚገለፈጠውን የምንገደኛ ነው የሚያዩ። ስለዚህ እኔ በእውነት በዚህ በኩል ብናስብበት እኔ በአቶ ባህሩ እንዳልኳቸው አላቃቸው ባለቤቱ በሰው በኩል ሲያስነግሩኝ አንደኛ ትልልቅ ሰዎች እንደሚገኙ ተስፋ አደረኩኝ። አልፎ አልፎ ደግሞ እናንተ ጋር መዋል ደግሞ ከብደት ግማሽ መንገድ መራቅ ነው የሚመስለኝ። ምክንያቱም እኔ ከዚህ በፊት ተናግሬያለሁ ምናልባት ሰርጠ ሰምተህ ሊሆን ይችላል አንድ መድረክ ላይ ተገናኝተን ሰው የሚያብደው በሁለት ነገር ነው። አንደኛ ካላቅም በማቀድ ሁለት ለምሳሌ እኔ 100 ሺህ ብር ቢኖረኝና ሌባ ቢወስድብኝ በብሩ ቅድ ማውጣት ያለበት ሌባው ነው እኔ። እስኪ ንገሩ እስኪ እናንተ ንገሩ 100 ሺህ ብር አለኝ እጄ ላይ ነጠቀ ሌባው ነጥቆ ይጠፋ በ100 ሺህ ብር ቅድ ማውጣት ያለበት ሌባው ነው እኔ ሌባው ነው እኔማ የለኝም በቃ ነበረኝ የለኝም አለቀ በቃ ምን ታምኑ። ትናንትና 100 ሺህ ብር ነበር ሌባ ወሰደ። እኔ ደግሞ ሌባ እንደወሰደ ማወራበት ጊዜ የለኝም። ሌላ 100 ሺህ ብር እንዴት እንደሚገኝ ነው ቅድ ማውጣው። ብዙ ሰዎች የሌላቸውን ነገር በማውራት ያላቸውን ነገር ያጡታል። በጣም አዝናለሁ እኔ የችግራቸውን በማውራት የሌላቸውን ነገር በማውራት ባላቸው እንዳይገለገሉ ይሆናል። እኔን መልሼ ራሴን ልጥቀስ እኔ እስራኤል 24 ሰዓት ባወራ አንደበቴ ከጥቅም ውጭ ሆነ ነበር። አውርቻ አላቅም። እግዚአብሔር ክብር ይመስገን ሚሊየን አይኖች ባለም ላይ ሰጥቶኛል እግዚአብሔር። እንደገና ደግሞ ከሞት ወደ ሌላ መብራት ይተከላል ደግሞ ተስፋችንም እሱ ነው። ወደ መቃብር ሲወርድ ማንም አይነስውር ነው እግዚአብሔር ክብር ይመስገን። አይኑ ያየ የተቀበረ ሰው ነው ይመረ አለ እንዴ አይናማ ሬሳል እስኪ ንገር ሰርጥ አይናማ ሬሳል የለም። አይናማ ባለ ጆሮ አለ የለም። አይናማ እግረኛ የለም። አይናማ ቦክሰኛ የለም። አይናም ስንሞት የስሜት ሐዋሳት በጠቅላላ ኦን ስንወለድ ኦን ተደርገው የነበሩት የስሜት ሐዋሳት ወደዛ ስን ኦፍ ይደረጋል። ስለዚህ አሁን ልዩነቱ የኛ ምንድነው? አንዱ ከአምስቱ አንዱ አስቀድም ኦፍ ተደርጓል። እሱም ማካካሻ ስለተሰጠኛ ምንም ችግር የለብን እና አንደኛው ሁለተኛ እኔ እዚህ ያለ በብዛት አርቲስቶች ትመስኛለ እኔ ሁልጊዜ እስከ እሁድ ድረስ ስራ ሰርታችሁ እሁድ ረፍት ካላችሁ ምናልባት የቄስና የአርቲስት ስራ እሁድ ቅዳሜ ያጠቃዋል። ለነገሩ በረፍት ጊዜያችሁ ከናንተ ሙያ ውጭ ካለ ሰው ጋር መዋልመዱ ከናንተ ሙያ ውጭ እኔ አሁን እዚህ ያላችሁ ከኔ ሙያ ጋር ሰባ ቀን እዚህ
የለም አይደል? ስለዚህ ዛሬ ማታ አዳዲስ ሶስት ጋር ተገናኝችን እንመጣው። ነገ ደግሞ ሰባቶች ጋርውላለን። ሁልጊዜ ከሰኞ እስከ አርብ ከሰኞ እስከ ቅዳሜ አርቲስቶች ጋር ውላችሁ እሁድም ሻይ እንጠጣ አርቲስት ጋር እንን ካላችሁ ኑሮ ቲያትር ይሆንባችሁና አቋርጣችሁ አገልግሎት ሌላ ሰው ጋር መዋል እኛ ጋር ዋሉ ነጋዴው ጋር ዋሉ እዲያው ጋር ዋሉ እራበው ሰው ጋር ዋሉ አንድ የንታ ኮከብ የሚባሉ ቀን የነበሩ የቀን የመምር ነበሩ ይባላል ወደዚህ ወደ ሰሜን ሸዋ መንዝ የሚባል ሀገርና ቅዳሜ ቅዳሜ ገበያ ይወጣሉ ይባላል እና በርበሬ ተራ በጥጥራ ቅቤ ተራ ይዞራሉ ምንም ይገዙ ከሌለም እና ተማሪዎች የኔታ ምን ሊገዙ ነው ገበያ ወጡ ሲባል ለቀን የሚሆን ወሬ ለመልቀም ነው ይሉ ነበር ይባላል ስለዚህ ሰውዬ እሁድም በዛም ቀን ከቀን የመምር ጋር ከዋሉ ቀኔ ከየት ይመጣል ቀኔ ማለት እኮ ማንንም ሰው የሚያዩን በተለየ መንገድ ማየት እኮ ነው አይደል ባለሙያ ሴት ማለት እኮ ሴት ማን ነው ጤፍ ፈጣሪ ማለት እኮ አይደል ማለት እገሊት ባለሙያ ናት ስለኛ ዶሮ ፈጣሪ ናት ማለት አችላል ዶሮማ ፈጣሪ እግዚአብሔር ነው ዶሮውን ቅርጽ አስይዛ መጣይሙ ለምላስ ምግብነቱ ለወድ እንድስማማ የምታደርግ ነው ስለዚህ እንደዛ አይነት የጥበብ ሰዎች ያስፈልጋሉ መጨረሻ እድሜኔ በጀት ነው በያስባለው እድሜ በጀት ነው በጀት መንግስት ሲለቅ ሶስት መስሪያ ቤቶች ለሶስት ነገር ሊያውሉት ይችላሉ አንዳንድ መስሪያ ቤት በጀቱን በትክክል ተጠቅሞ ለሚቀጥለው አመት ተጨማሪ በጀት ያስፈቅዳል አንዳንድ መስሪያ ቤት በጀቱን እንዳለ ይመልሳል አንዳንድ መስሪያ ቤት ደግሞ በጀቱን ያባክንና እንኳን ሌላ በጀት ሊበጀት መምሪያው ራሱ ሊታጠቅ ይችላል እድሜ በጀት ነው ማን የለቀቀው ለሰው እግዚአብሔር ነው ይሄ በጀት ሶስት ጊዜ ቀነሳ ተካይዶበት በኖ ዘመን ያዳም እድሜ 930 ነበር የኖህ እድሜ 950 ነበር አረ የማቱሳላ እድሜ 969 ነበር በእውነቱ 969 አመት ምን እየሰራ እንደኖረ እግዚአብሔርና ማቱሳላ ብቻ ናቸው የሚያውቁት የባከነ እድሜ ነው አለው እኔ በእውነቱ እንደ አይነቱ እድሜ ለቅርቆስ ሰጥቶት ቢሆን ወይም ደግሞ እንደው ላንድ ለጠበብ ሰው ሰጥቶት ቢሆን ስድስት ላይ ይሰራበት ነበር እንዲሁ ቀጣን እንደሸመጠ ፍሬ እንደሸመጠ ማቱሳላ ተወለደ ፍሬ በላ ኖረ ሞት አለቀ አሁን በዚህ ጊዜ ሰዎች የድኛቸው ብዛት ለሐቀት አጋለጣቸው እግዚአብሔር ምን አለ ታዲያ ወይኩን መዋእሊሁ ለእጓለ ነህያው ምእተ ወእስራ ዓመተ የሰው ልጅ እድሜ 120 ዓመት ይሁን ብሎ ይሄን በጀት ጎመደው እግዚአብሔር ከ900 120 ይገርማቸዋል ምክንያቱም ቢኖርም ዝሙት ነው የባከነ እድሜ ነው አንዳንድ ጊዜ እኔ የተዘከረከ እድሜ እንደው ፊት ለፊት እግዚአብሔር ጸሎቱን ስለማይሰማን ጸልይም እንጂ እድሜ እንዲቀነስባቸው ምን ፈልጋቸው ሰዎች እኮ ነበሩ አይደል ምን ነው ባልኖሩ ምን እላችሁ እንደው ግን ደግነቱ ማብራና ማጥፎኛ ጀ ሰማይ ነው ያለው እንጂ እንደኛ ምኞት ቢሆን እኮ ሺ ጊዜ ሙቶ ነበር ነሱ እኔ አንዳንድ ጊዜ እንደ አይነሰው ምን ነው ባይኖሩ እንደው ጠየም ባለ ጸሎት ጌታ ሆይ ብትወስዳቸው ብሎ ጸልያለን እኮ አንዳንድ ጊዜና ክፉ ሰዎች ይፈጠራል አንዳንዶች እኮ ሰይጣን ለጦራታ የሚያደርጉ ሰዎች ይፈጠራሉ እኔ ሰይጣን አንዳንድ ሰዎች ስመለከት ሰይጣን ያመት ፍቃድ ይወሰዱሉ ይመስኛል ክፋታቸው ሰይጣንን ተክተው የሚሰሩ ሰዎች አሉ አረመኔዎች በእውነቱ ሰይጣን እንዴ ከኔ የሚባሰ መጣል ደስወራርሽ ጠይቀውሉ ሊመጣ ይችላል ሰይጣን ነው ተለም አንዳንድ ክፉ ሰዎች አሉና አሁን ያንን እድሜ እግዚአብሔር 120 ዓመት አደረገው የሚገርማችሁ ነገር ከስንት ሺህ ዓመት በኋላ ደግሞ በዳዊት ዘመን አሁንም የሰው ልጅ እድሜው ሲበዛ ሰዶምና ገሞራን ፈጠረ ብዙ ወንጀል ተሰራ ምን አለ ዳዊት ወመዋይለ አመቲነኒ ሰብአ ክራማት ወእመሰ በዛ 80 ዓም ወፈድፋዶንሰ እምላ ጻማ ወህማም እድሜያችን 70 ዓመት ነው ቢበዛ 80 ነው ከዛ የተረፈው ጻር ጋር ነው ስለዚህ 120 የነበረው በዝም ተጎረደ ማለት ነው 40 አመት ተጎረደ ይገርማቸዋል አሁን የአፍሪካውያን አማካይ እድሜ 43 ነው ተብሏል እኔ ደግሞ እንደው ምን አገበህ እንዳለኝ እንጂ ዘር አረ ጌታ ሆይ 43 ራሱ አይበዛም ወይ ዳቦ የለም ምግብ የለም ክፋት እየበዛ ነው ና በጊዜ በሰበስበን ምን አለ እኛ ስለማንከፍትልህ ቅድም ባሪያስ እንዳለው ገፍተህ ግባልን አንኳኩቶ እስከምንከፍት አጠብቀን እንላለን ምክንያቱም ያንኳኳ ምከፍት አልተገኘም የሱ አለ መክፈት ደግሞ ለሱ አለ መክፈት ደግሞ ህይወት መዝጋት ነው በሌላ ቋንቋና እንደ አቶ ባህሉ አይነት ሰዎችን ያብዛልን እግዚአብሔር በጣም ደስ ብሎኛል
በጀቱ እንግዲህ እንድጨመርልን እንጠይቃለን እና መለከታለን አይንፈገል ሰላም ይስጠን ፍቅር ይስጠን ሀገራችን ያለብችበት ሁኔታ ታቆታላችሁ ክፉ ሰዎች ቅርጹን ቀይረውታል እነቱን ለመናገር በዚህ ጉዳይ እገሌ ብለን ጣት መጠቆም አንፈልግም የጋራ ኃጢያታችንን በጥቂት ሰዎች ላይ አላከን የብልጠት ስራ አንሰራ እኛ ሁላችን አጥፍተናል ተሳስተናል ቂም በቀል በስቷል ጥላቻ በስቷል አሁን እየሄድንበት ያለው መንገድ ደግሞ ማንንም አሸናፊ የማይሆንበት በርግጠኝነት እናገራለን ልዩነቱ የሚሆነው ከበደ ቅዳሜ ሀጎስ ማክሰኞ ቶሎሳ ሮብ የመሞት ጉዳይ ነው የሚሆነው ሌላ ምንም ታም ይሄን እርግጠኛ ሆኛና ከባለፉት 8 አመታት ሳላቋረጥ ተናግሬያለሁ ማንንም አትራፊ አይደለም ቆም ብለን እናስብና መፍትሄ እንጠቁም መፍትሄ እስከምታገኙ ድረስ ስለመድኃኔዓለም ዝም በሉ EthioInfo Media የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል Subscribe Comment Share በማድረግ ቤተሰብ ሁኑ እናመሰግናለን